ጠቀምት ሰባት እዚ ቸርች ላይ ስጦታ ጊዜ ሲባል ስጦታን በደብዳቤ ይዤ መጣሁ ነው እዚ ጋር ጣላት ይከተልሻል እንጂ ህይወትሽን አገኝም አትፍሪ አለኝ ሐዋርያው ስለዚህ አመን ብዬ ተቀብየርኩኝ በርኩት በሶስተኛው ቀን ከሚሰራበት ከዩኒቨርሲቲ ውስጥ ነው የሚሰራው ሶስተኛ ፎቅ ላይ ወደ ሁለተኛ ተንከባልየ ወደኩኝ ከወደኩበት ሲነሳ ምንም ምንም አልሆንኩም አመለጥኩኝ ኢየሱስ የተናገረው ጌታ ነው ያረገው ብዬ እያለሁ እንደገና ደግሞ ህዳር 13 ምንም እኔ ሳላ ከስራ ወጥቼ ወደ ቤቴ እየሄድኩ እያለሁ ከኋላ መጥቶ ባጃጅ በላይ ላይ ወጣ ስወጣ ተነገጥኩ በቃ ሞታለች ብሎ የገጨኝም ባጃጅ ጠፋ ስጠፋ እኔ ሰው መጥቶ አነሳኝ ሲያነሳ እጄ ሲሰበር በኢየሱስ ክርስቶስ ህይወቴን ሊበላ የመጣው ለካ እውነትም ህይወቴን ሊበላ ነበር የመጣው ግን እግዚአብሔር አስመልጦኛል ምንም እጄ ቢሰበር እጄም ድኗል እግዚአብሔር እኔ መመስከር አለብኝ በሚለው ወስኜ የመጣው ለጌታ ከበጮኸ ጠደልታ ኢየሱስ ጌታ ነው የእግዚአብሔር ሰው እንዲህ አላት የሚከተልሽ የሞት መንፈስ አያለው አንቺን የሚከተልሽ የሞት መንፈስ አያለው ነገር ግን አያገኝሽም ብሎኝ አለች ድንገት እየሰራው ካለውበት ከሶስተኛው ፎቅ ወደ ሁለተኛ ፎቅ እንደ ድንገት ወደኩት አለች ከዛ በኋላ ነው ያ መልእክት ያስተውስኩት እነተም የእግዚአብሔር ሰው ያለኝ ይሄ ነበር አልኩኝ ሁለተኛ ጊዜ ደግሞ ከስራ ወጥቼ ወደ ቤቴ በመመጣበት ሰዓት እንደ ድንገት ባጃጅ በላይ ላይ ወጣ አሁንም እንደገና የሞት መንፈስ የተከተለኝ ሞት መንፈስ ነበርኝ አለች የእግዚአብሔር ሰው እንደ ተናገረ ያ የተከተለ የሞት መንፈስ ሳገኘኝ እግዚአብሔር ጠብቆኝ ሞተን ሽሮልኛል እግዚአብሔር ሰው እንደ ተናገረው እንደ እግዚአብሔር ቃል ሆኖልኛል ትላለች አንድ ሰው ጮህ እልልታ ለጌታ ከፍ አለ ጌታ ይሄን ያደረገ ጌታ ነው ይሄን ጌታ ምን ትያለሽ ጌታ አመሰግናለሁ ከዛ ባለፈ ዓለም ላይ ያሉ ወጣቶች እንደኔ ወጣት የሆኑት ጌታን መተው ቢያመልኩ እኔን ያስመለጠኝ ጌታ እነሱንም እንዲያስመልጥ አመሰጣራቸዋለሁ ኢየሱስ ጌታ ነው ሃሌሉያ የሚከተል አያገኝም በሉት እስኪ አጠገባላችሁ ሰው ያዙና የሚከተል ሞት አያገኝም በል የሚከተል ክሳራ አያገኝም በል አንተ እግዚአብሔር እንደተናገረው እንደ እግዚአብሔር ቃል ትኖራለህ በሉት ኢየሱስ ለዘላለም ጌታ ነው ሃሌሉያ አሜን ስምሽንና እግዚአብሔር ያደረገልሽ ስሜ በለጠች ወንታ ይባላል የመጣሁት ከዚህ ከአዋሳ ነው እግዚአብሔር ለኔ ባዋሪያው ሆኖ ያደረገልኝ በጣም ብዙ ለታ አለኝ ከነሱ የተወሰነ ነግሯለውና ተዋለው እኔ ለሰባት አመት ሙሉ በማጸን ባሽታ በጣም ያሳቃይ ነበር ሰባት አመት ሙሉ ከሀገር ወደ ሀገር ስለዚህ ባሽታ ተንከራተትኩኝ በቃ ሙሉ ሰውነቴ በቃ ከዋጋ ውጪ ሆኗል ለማጸንና ለወገብ ባሽታ ሙሉ ሰውነቴ በቃ ከጥቅም ውጪ ሆኗል ከዛ በቃ ሳቃተኝ ያለው ባለቤቴ ዛሬ 15 ቀን ሮብ እኔ ገስታውስ ገባለው ጥያቄ ብዙ ነው ለኔ ግራ ገብቶኛል ለእግዚአብሔር ግራ ገባም እኔ ገባለው አለኝ እኔ ሐሳብ አሳይቶኝ በቃ ቤት ውስጥ ብዙ ኢኮኖሚ ችግር ስላለኝ ወጪ ሲወጣ አልወድም እሱ ከራከራለው ለሌላ ነገር ግን ገስታውስ ገባለው ሲል በቃ እሱ ለማግባት ብቻ ነው አይኔ ሚያየው እንጂ ሌላ አላይም ከዛ እሱ ገብቷል ዛሬ 15 ቀን ገብቶ ሐዋርያው አገኘና ሐዋርያው ልክ በቃ ለሰባት አመት ያሰቃየኝ ባሽታ ፎቶ ከሱ ከእጁ ወስዶ እንደዚህ ዘይቱን አርጭ እንጠረጨረጭ አርጎ ተፈውሳለች አለ ከዛ ደግሞ እንዳለ ቸርች ገብቻለሁ አለና እግዚአብሔር ስራውን ይሰራል ብላችሁ ለምትወዱት ደውሎ አለ ወዲያው ባለቤቴ ደወለልኝና አሜን አልኩኝ ከዛ ያው ከምንም ውጪ ነፃ ሆኜ ያለው ሴትዮዋ እኔ ስራ ማስራት አልሰው አልችልም አለ በቃ እርዳታ አልችልም ምንም ነገር ማነሳት ብርጭቆ ውሃ ጀርካን 5 ሊትር ውሃ ማነሳት አልሰው አልችልም ነበር ከዛ በዛን ሰዓት አሜን እንዳልኩት በሁለት ደቂቃ ውስጥ እሱ ገስታውስ ውስጥ እዛ ያለ ለኔ ምካብድልኝ ስራ እሱ እየሰራ ያለው ስራ ራሴ ሊሰራ ወጥቻለሁ ወጣው በቃ ከራይ ላይ እንዳለ ተነሳና ሐውነቴ ከባድ ሆኖ ያለው እንደጥጥ በቃ እንዳለ ቀለለኝ
አመስግኑ ከዛ በተጨ ማሪ ሳውነተ እንደዛ ሆኖ ያለ ባለቤቴም በጣም በኩላሊት በሽታ ሲሰቃይ ነበር ደም ይሸና ነበር ከዛ ከገስታውስ መጥቶ ልክ እንደ ሐረቀ የሆነሽ አመስግኑ ጌታል እንደዚህ ነው ያለች ያለችው አባ የዛሬ 15 ቀን ነውና ባለቤቴ ወደ ጌስታውስ ገባ ወደ ጌስታውስ የገባበት ምክንያት እኔም ባለቤቴም ያመናል እኔ ለሰባት አመት ማጸነን ያመኛል ባለቤቴ ደግሞ ሁለቱንም ኩላሊቱን ያመዋል ከመሙ ብዛት ባለቤቴ ሲሸና ደም ነው የሚሸናው አለች የእግዚአብሔር ሰው ጋር ገባ ፎቶ ይዞ ነበር የገባው የኔም ፎቶ ይዞ ነበር የገባው በፎቶው ላይ ዘይት ረጨና ጸለየልኝ ከዚህ ሰዓት ጀምሮ ከቤት ላይ የበሽታ ምንጭ ደርቋል አለ ከዛ ወጣ ወደኔ መጣ ከዛች ጊዜ ጀምሮ 5 ሊትር ውሃ ማንሳት የማልችለው ሴትየው ከዛች ደቂቃ ጀምሮ ከባድ ነገሮችን ማንሳት ጀምሬያለሁ የማጸን በሽታ ሄዷል ደም የሚሸናው ባለቤቴ ቀድም እንዳለች ነጭ አረቀ የሚመስል ሽንት ነው መሽናት የጀመረው ትላለች እልልታ ጭብጨባ ለጌታ ጌታ ለልልታቱ ይሄንን ላደረገልሽ ጌታ ምን ትያለሽ እኔ ጌታ ለማለት ቃላት በጣም አጠረኝ ለእግዚአብሔር እንደሱ ያለ ምስጋና ይሆንና ከኔ ቢሆንላችሁ መልአክት በወረቀም ተሰከሩ ግቡ የእግዚአብሔር መንፈስ ስከሩ ጌታ የሚያደርገው ገብታችሁ እዩ ካያችሁ በኋላ በወዳችሁ ሳይሆን በጌታችሁ እግዚአብሔር የሚያሳየው ስራ አለ አመስግኑ ጌታ በጌታ አጠገባችሁ ያለውን ሰው ያዙትና እንደዚህ በሉልኝ ከዚህ በኋላ በሉት አይሰማም ድምጻችሁ እንደ ህያው ሰራዊት እሺ ከዚህ በኋላ በሉ ሰምተ ሳይሆን ቀምሰት ከተላለ በሉ ከዚህ በኋላ እንደዚህ ሰሚ ብቻ አትሆንም ከሚመጣው ሳምንት ጀምሮ በኢየሱስም አንቺ ተረኛ መስካሪ ትሆናለሽ አንተ ተረኛ መስካሪ ትሆናለህ አሜን ላለ ሰው በኢየሱስም ይሁን ማዛለም ባላል ከየመጣውት ከቀርሳ ይላለ ነው እና ጌታ ያደረገልኝ የዛሬ 4 አመት ነው ከሞት ነው የተረፍኩት ማለት ለሞት አራት ቀን ቀርቶኝ ነው ድንገት እዚህ መጣው ተፈውሼ ወደ ቤቴ ተመለስኩ እንዴት ነበር ምን ነበር ህመሙ ማለት ህመሙ እኔ ያው ውጭ ሀገር ነበርኩ ዱባይ ላይ ነበርኩ እዛም ታይቼ ያምሮ ችግር አለብሽ ከዚህ በላይ ሲቲ ስካን ይመነሳት አለብሽ ተብዬ ነበርኩ ከዛ አጋጣሚ ሰው ስሞት ወደዚህ መጣው ስመጣም አሁንም በጣም ሲያመኝ አክም ቤት ሄድኩት አይ አሁንም ከዚህ በላይ ችግር ስላለብሽ ሲቲ ስካን ተነሺ ተብዬ ከዛ አልተነሰም ወደዚህ መጣው ስመጣ ከዛ ከኋላ ነው ቁጭ አልኩት ነይ ውጪ ብሎኝ እዚህ ጋር አንቺ ልጅ ያምሮ ችግር አለብሽ ልገልሽ አራት ቀን ቀርቶሻል አለኝ ከዛ ታምሩን ታልሽ ማታ ላይ እንደዛው ደም ጥቁር ደም ነው ባፍንጫ ይወጣ ማታ ታንቺ ማለት ነው እግዚአብሔር ይሄንን ነው ያደረገልኝ ለጌታ ከበጮኸት አደልታ ኢየሱስ ጌታ ነው እሷ እንዲህ ነው ያለችው ለሞት አራት ቀን ብቻ ነበር የቀረኝ አለች ብዙ የአይምሮ ችግር ነበረብኝ አለች ከአንገት በላይ በጣም ያመኛል አለች በስራ ምክንያት ዱባይ ባለውበት ጊዜ ወደ ህክምና ሄድኩት አለች ወደ አይምሮ ስፔሻሊስቶች ጋር ሄጃለሁ ሲቲ ስካንም ታይቻለሁ ነገር ግን በሽታው ምን እንደሆነ ሊገኝ አልቻለም አለች ከዛ በኋላ አቋርጬ ወደ ኢትዮጵያ መጣው መጥቼ ብዙ ቦታ ተከታታይ ያለው ህክምና ነገር ግን ምንም አይነት የህክምና ውጤት አልነበረ ማለች በሽታው አልታወቀ ማለች ወደዚህ በመጣው ጊዜ የእግዚአብሔር ሰው እንዲህ ያለኛለች ልትሞቺ አራት ቀን ብቻ ነው የቀረሽ የአራት ቀን እድሜ ብቻ ነው ያለሽ አለኝ ከዛ በኋላ ጸለየልኛለች እንደሄድኩ ወደ ቤት እንደሄድኩ በአፈንጫዬ ጥቁር ደም ወጣ አለች በማግስቱ ከማንኛው በሽታ ነፃ ሆኛለሁ ነው የምትለው ሁሉም ሰው በጩኸት ጌታን ባርኩት ይሄን ያደረገ ጌታ ስሙ ይባረክ ይሄን ያደረገ ጌታ ነው ምን ትያለሽ እግዚአብሔርን አመስግኑልኝ ሌላ ሰዎች ደግሞ እንደዚህ የተሸገራችሁ እንደኔ ካላችሁ ወደ ጌታ ቤት ነው በታምር ማለት ነው ልጅቷ 8 አመቷ ነው አይኗ ደም ይመስላል እና ብዙ አግም ቤቶች ሄዳለች ህጄ ብቻ ነው ዘይቱን አይኑ ላይ ያደረኩላት ልጅቷ እስከዛሬ ደህና ናት አይኗ ንጹህ ሆነ ማጀምራለች ማለት ነው
لجيتا كبر هاليلويا يسوس جيتانو سيجونا يسوس جيتانو بلوسي أبا نزيني على شيء جستاو كديلاني متاجو جستاو سمتاو على شيء بتأم تشجري متاو جستاو سميكفلون كفيان قال لمكفل أكمل لبرني منا كساو تبدريني متاو على شيء كساو تبدري متاو نا جستاو سجباو جستاو سبجباو بتساعات لا يجزيابير سوت الليلين اتقط كبيتش لاي كزمنش لاي تمتوا اللالين كزاق زي جمرو يدهنت منفس تمتالين جباو بيت كساو تلالج الالتاج اوت امتابا لجيتا هشو يقرمان اندازينو يالاج يالاجو بيت بوتا مجزاتي يقرمان چوال لالج مجزات بيتشال اللم اهون يقزاو تبوتا سلال تمتشن ليلا لمجزات يفلقونو تلالج اهن اللاد الرقي جيتا كبر امتابا إين اللادر رجلش جيتا من تيوالش جيتا كبر مسكانا يدرس هوني ملون غيري اللي مي بوتي يالو سوتش وده جيتا عندما تانا مفلقو عندني متو عندي أيوم على تنو غاز تاوس عندي كابونا عندي فوغوسو إني ندرس عندي درس إني عدل من ننزل في عندي كومي ما هو رو سو كني غار ميك مبلات ماي فلقي ترا سو نبركوي جيتا يسوس نو أكبرين إني ريا كبرين ننزل عندي أكبر يتالس أمسكنو لتا كف على للتا